ሰላም ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛ። ስለምትከታተሉኝ በጣም ነው የማመሰግነው። ዛሬ ደግሞ ከቤት ወጣ ብለን ውጭ ላይ ነው ያለ ነው። ሰፈራችን፣ አካባቢያችን ምን እንደሚመስል ላሳያችሁ መጥቻለሁ። እስከምጨርስ ድረስ ተከታተሉኝ፣ በትህትና ጋብዛችኋለሁ። መልካም ቆይታ። ያው ይህን ይመስላል። በደን የተሸፈነ ነው። ዛፍ ነው የምታዩት። ዙሪያውን ደስ የሚል አካባቢ ነው። ወደፊት ብዙ ነገሮች አሉ፣ አብረን እናያቸዋለን። አብራችሁን ቆዩ፣ ተከታተሉ።
Thank you.